Hi there. ዛሬ types of doctors ዶክተሮች ወይ ሃኪሞች የተለያየ ስያሜ ያላቸው ለእያንዳንዱ የሰውነታችን አካል ዶክተሮች አሏቸው። እነዚህ ዶክተሮች ስያሜያቸው ምን ይመስላል የሚለው ትንሽ ቃላቶቹ medical terms ስለሆኑ ትንሽ ጠጠር ይላሉ ስናነባቸውም ስፔሊንጋቸውም ትንሽ ረዘም ያሉ ናቸው። ለማንኛውም እስቲ እንወቃቸው። በተለይ ከፍ ባለ ደረጃ ላላችሁ ይጠቅሙናል። የቮካብለሪ ሊስት ይሆናሉ ማለት ነው ክሊኒካሊ። ዌል ለቻናሌ አዲስ ከሆናችሁ ሰብስክራይብ ሼር በማድረግ ቤተሰብ ሁኑ። ሃምብል እንግሊሽ ውስጥ ጥሩ ጥሩ ቪዲዮዎች አሉ። ሊለውጡን የሚችሉ ተመልከቷቸው አያስከፍልም ነፃ ነው። ወደ ትምህርታችን እንግባ። ታይፕ ኦፍ ዶክተር ሲለንና ሃርት የልብ ሐኪም ምን ልንለው እንችላለን? ካርዲዮሎጂስት ይባላል የልብ ሐኪም ማለት ነው። እንዳልኳችሁ ቅድም እያንዳንዱ የሰውነታችን አካል ስያሜ ያለው ዶክተሩ። ስኪን የቆዳ ደግሞ ደርማቶሎጂስት። ትንሽ ወደ መጨረሻ ካርዲዮሎጂስት ሎጂስት አላቸው እና የስኪኑ ደግሞ ደርማቶሎጂስት ይሉታል። ኦኬ ደርማቶሎጂስት ይሉታል። ቅድም እንዳልኳችሁ they are a little tough ones. Okay, the brain. Okay, neurologist ይሉታል። ይሄ ደግሞ የጭንቅላት ዶክተር ደግሞ okay neurologist ይሉታል። brain ነው ይሄ። ear ጆሮ audiologist እንዳልኳችሁ ወደ መጨረሻ logist አላቸው። so የጆሮ ለብቻ specialized የሆነ ሐኪም አለ። ለጭንቅላት፣ ለቆዳ፣ ለልብ እነዚህ እንደምታያቸው ለእያንዳንዱ ስያሜ ያላቸው ማለት ነው። ስለዚህ የጆሮ ኦዲዮሎጂስት ይሉታል፣ ኔሮሎጂስት የአእምሮ፣ ደርማቶሎጂስት የቆዳ፣ ካርዲዮሎጂስት የልብ። ኦልራይት የጥርስ እቺ ሁላችን የምናውቃት ነች። ዴንቲስት ራይት። የጥርስ ደግሞ ዴንቲስት ይባላል። ዩትረስ የማህፀን፣ የሴት ልጅ የማህፀን ደግሞ ጋይናኮሎጂስት ይሉታል። ጋይናኮሎጂስት they are a little tough like I said that medical term. so gynecologist ሎጂስት ሁሉ ጋር አለ እና gynecologist በሁለት ሰብረን ማንበብ እንችላለን። gynecologist you go on and like break it like that. ሌላ ካንሰር፣ የካንሰር በሽታ ባለሙያ ምን ይባላል ወይም ዶክተር? ኦንኮሎጂስት ይሉታል። ኦንኮሎጂስት ይሄ ደግሞ የካንሰር ነው። ኦንኮሎጂስት ብዙውን ጊዜ እኛ ሀገር ይሄ ብዙ የተለመደ ተርም አይደለም ከበሽታው በስተቀር። ያው ስቲል ግን ባለሙያዎቹም አሉት ማለት ነው ኦንኮሎጂስት። ዌል አኒማል ቬተርነሪ ይሉታል። የእንስሳት ለእንስሳት ከውሻ ድመት ጀምሮ የሚያክማቸው ባለሙያ ቬተርነሪ ይባላል። አይ የአይን ባለሙያ ደግሞ ኦፕቶሞሎጂስት ይሉታል። ኦፕቶሞሎጂስት ይሉታል። ዌል ቦን የአጥንት ለብቻ እንደምታዩት ኦርቶፖዲክ ይሉታል። ኦርቶፖዲክ የአጥንት። የህፃናት ፔዲትሪሽያን ይባላል። የህፃናት ለብቻ ደግሞ ምን እንለዋለን? ፔዲትሪሽያን ህፃናትን፣ ወጣቶችን፣ ጨቅላ ገና ኢንፋንትስ የሚባሉ የመሳሰሉትን የነዚህ ሐኪም ደግሞ ምን ይባላል? ፔዲትሪሽያን ይባላል። ሜል ፕሮዳክቲቭ ሲስተም የወንድ ልጅ ብልት አካባቢ እና የመሳሰሉ ሲስተም ላይ ይሄ ደግሞ ባለሙያ ቅድም የማህፀን አይተን ነበር። እዚህ ጋር ደግሞ ኦር ዩሮሎጂስት ይሉታል። ዩሮሎጂስት ዩሮሎጂስት ይሄ የወንድ ብልት ዙሪያ አካባቢ ያለ በሽታ የሚያክም ወይ ባለሙያ ዩሮሎጂስት ይሉታል። ሰርጀሪ ቀዶ ጥገና የሚያከናውን ባለሙያ ወይም ስፔሻሊስት ሰርጀን ይባላል። ሰርጀን ኪድኒ የኩላሊት ኔፍሮሎጂስት ይሉታል። ኔፍሮሎጂስት የኩላሊት።
mind yes only jaimro myanab when you know hospital be psychiatrist hospital ust when the namaneo hospital ust specialized yihone saw psychiatrist ilutal p atambu what psychiatrist okay psychiatrist psychologist na psychiatrist yes only jaimro yemyanab gen hikimna maiset ባለሙያ በየዩኒቨርሲቲው ይሄ ሳይኮሎጂስት ነው። ይሄ ግን የህክምናም ሊሰጥ ይችላል መርፌም ሊወጋ ይችላል ሰርቲፋይድ ነው ለዚህ። ስለዚህ የሳይካትሪስት እና የሳይኮሎጂስትን ለይታችሁ ወቁ። ሁለቱም የሰው ልጅ አይምሮ ያነባሉ ባለሙያዎች ናቸው። በት ዘ ቲንግ ኢዝ ለዩነቱ ይሄ በሆስፒታል ውስጥ የሚገኝ ነው እና መርፌም ሁሉ ለሞጋት ሰርቲፋይድ ነው። ሊቨር የጉበት ባለሙያ ሄፕቶሎጂስት ይባላል። ስቶማክ ለብቻ የሆድ ችግሮችን የውስጥ ሆድ እቃዎችን ደግሞ ጋስትሮኔትሮሎጂስት ይሉታል። ኢር ጆሮ ኦቶላሪ ጎላጂስት ይሉታል። ኦኬ ኦቶላ ኔጎሎጂስት ይሉታል። የጆሮ ነው ይሄ ደግሞ። ኦኬ ሌላ ቃል ማይተን ነበር ቅድም ራይት ዌል ላንግስ የሳምባ ደግሞ ፕላም ሞኖሎጂስት ይሉታል። የሳምባ ሌላው ጀነራል በአጠቃላይ በሁሉም ዘርፍ ባጭር ኮርሶች ነው ማከም የሚችል ባለሙያ ወይም ሐኪም ጠቅላላ ሐኪም የሚሉት ነው። ጀነራል ፕራክቲሽነር ይሉታል። ዌል ይህን ይመስላል። እና እንደምታዩት ለእያንዳንዳችን አካል ዶክተሮች አሉት። ከብዙዎቹ ጥቂቶቹ እነዚህ ገልጬላቸዋለሁ ለማጥናት እንዲያመቸን። Well, in the Berkeley Quick Humble English, thank you for watching. ስላያችሁ አብራችሁ ስለቆያችሁ በጣም አመሰግናለሁ። እንዲሁ በኦንላይን መማር ለምትፈልጉ በአካልም በእነዚህ ስልኮች መደወል ይቻላል። Thank you. I'm out. Goodbye. I'll see you on the other side, guys. Bye-bye.